በኢትዮጵያ የሙዚቃ ታሪክ በሸክላ የተቀረጸው የመጀመሪያው ዜማ የነጋድራስ ተሰማ ሸቴ ስራዎች ሲሆኑ ዘመኑም በዳግማዊ አጼ ምኒልክ ዘመነ መንግስት ነበር። ነጋድራስ ተሰማ ሸቴ በጀርመን ቆይታቸው ወቅት የጀርመን የሙዚቃ ድርጅት ጠይቋቸው የኢትዮጵያን መዲናና ዘለሰኛ ዜማዎች በ17 አይነት ስልት እየተጫወቱ ተቀርጸዋል። ኩባንያው የተሰማ ሸቴን ዜማዎች በ17 ሸክላዎች የቀረጸው ሲሆን ለዜማው ባለቤት የድካም ዋጋ እንዲሆን በወቅቱ በ17000 የጀርመን ማርክ ከፍሏቸዋል። በዘመኑ ብቻ ሳይሆን በኢትዮጵያም አሁንም እነዚህ የነጋድራስ ተሰማ ሸቴ ብርቅዬ ሸክላዎች በአዲስ አበባ ዩኒቨርሲቲ በኢትዮጵያ ጥናትና ምርምር ተቋም ውስጥ ተሰብስበው ይገኛሉ። ሰላም ጤና ይስጥልኝ ውድ ቤተሰቦቻችን። በዛሬው የጥበባት መሰናዷችን የኢትዮጵያን የሙዚቃ ታሪክ ልናስቃኛችሁ ወደናል። ሰላም በቀለ ነኝ። እነ ሞዛርትና ቤተሆቨንም ሆኑ የአውሮፓ የሙዚቃ አባት የሚሰኘው ዮሐን ሰባስቲያን ባህ ብቅ ከማለቱ 1000 ዓመት ገደማ ቀድሞ ነው በአፍሪካ ምድር የተወለደው። የኢትዮጵያ የሙዚቃ ሊቅ ቅዱስ ያሬድ አብዛኛው የዓለም ክፍል በሙዚቃ ብርሃን እጦት በጨለማ ይዳክር የነበረበት የ6ኛው ክፍለ ዘመን መንደርደሪያ፣ በአንጻሩ ኢትዮጵያ በአክሱም ስልጣኔዋ ጫፍ ደርሳ ከድንቅ ኪነ ህንፃዎቿና ሐውልቶቿ ስር ረቂቅ ዜማዎችን በማጣጣም የጀመረችበት ወርቃማ ዘመን። ያ ዘመን ኢትዮጵያ የዜማ ሊቁ ቅዱስ ያሬድን ያገኘችበት ልዩ ዘመን ነበር። ቅዱስ ያሬድ ግዕዝ፣ እዝል፣ አራራይ ሲል በሶስት አበይ ክፍሎች ውስጥ ቀምሮ ያስቀመጣቸው የዜማ ስራዎቹ 1000 ዓመታትን ተሻግረው ቢሆንም ዛሬም ድረስ ያላንዳች ለውጥ ጥቅም ላይ ሲውሉ ይደመጣል። የኢትዮጵያ ሙዚቃም በጥንት ጊዜ ጅማሮ ላይ ታላቅ ነበር። የዜማው ሊቅ ቅዱስ ያሬድ ለሰራቸው ዜማዎቹ ምልክቶች በማድረግ ተማሪዎቹ ዝማሪዎቹን መረዳት እንዲችሉ ቀድሞ የኖታን ጽንሰ ሐሳብ ያሰበና ያበረከተ ታላቅ ሰው ነበር። ሙዚቃን ከአንድ ትውልድ ወደ ሌላ ትውልድ ለማስተላለፍ አሁን እንዲህ ቴክኖሎጂና ድምጸ ቀረጻ ባልነበረበት ጊዜ እንዴት አስቸጋሪ እንደነበር መገመት ይቻላል። ኢትዮጵያ በአክሱም ስርወ መንግስት ወቅት ከ350 ዓመት በፊት በሀገራችን ውስጥ የነበሩት እምነቶችና የእምነት ስርዓቶች የአይሁድ እምነትና የባህል አምልኮ ስርዓቶች ነበሩ። ሙዚቃ ደግሞ ከአምልኮ ጋር ብዙ ጊዜ ቀጥተኛ ተያያዥነት ያለው በመሆኑ የነዚህ ሃይማኖቶች የአምልኮ ስርዓት ላይ ጭፈራዎች፣ ዜማዎችና የተወሰኑ ስርዓቶች ይደረጉ እንደነበር ይነገራል። በአክሱም ስርወ መንግስት ከተፈጠሩ ክስተቶች መካከል አንዱና ትልቁ የክርስትና እምነት ወደ ኢትዮጵያ መግባት ሲሆን ክርስትና ከገባ 250 ዓመት በኋላ የኖረው ቅዱስ ያሬድ በዝማሬው በኩል በተለይ ስርዓቱን የጠበቀ የሙዚቃና የዜማ ዘዴ እንዲዘረጋ አድርጓል። ከዛም በዛግዌ ስርወ መንግስት እንዲሁም በመቀጠል ባሉት ጊዜያት ከመንፈሳዊ ዓለም ውጪ ሙዚቃን እንደመተዳደሪያቸው አድርገው የተነሱ እንደነ አባውዴ የሚባሉት በኢትዮጵያ ሙዚቃ ታሪክ ውስጥ ማንሳት እንችላለን። በ17ኛው ክፍለ ዘመን አካባቢ ደግሞ የአዝማሪዎች ድርሻና በኢትዮጵያ የሙዚቃ ታሪክ ውስጥ የነበራቸው ተጽዕኖ ከፍተኛ ነበር። በአንዳንድ የቤተ መንግስት ክፍሎች ውስጥ ተቀጥረው መስራት መጀመራቸው ደግሞ ሌላው በሙዚቃችን ታሪክ ውስጥ የምናነሳው ጉዳይ ነው። ከአክሱም ስርወ መንግስት ጀምሮ በአጠቃላይ በኢትዮጵያ ሙዚቃ ውስጥ የዜማ ትምህርት ይሰጥ የነበረው በቤተ ክርስቲያን ውስጥ ብቻ ነበር። ከ19ኛው ክፍለ ዘመን ጀምሮ በኢትዮጵያ ዘመናዊ ሙዚቃ ውስጥ ትልልቅ ክስተቶች የታዩበት ወቅት ነው። ለእድገትና ዘመናዊነት ትልቅ ፍላጎት የነበራቸው አጼ ምኒልክ በጊዜያቸው የሙዚቃ ትምህርት እንዲሰጥ ፍላጎት ነበራቸው። ከሩሲያ የመጡ ሙዚቀኞች አገራችን ውስጥ ሙዚቃን እንዲያስተምሩ አድርገዋል። ሙዚቀኞቹ ወደ ሀገራቸው ሲመለሱም ከአገልጋዮቻቸው ጋር የተወሰኑትን ወደ ሞስኮ ሄደው ሙዚቃን እንዲማሩላቸው በዚያን ጊዜ ለነበሩት ጀነራል ብላሶፍ ደብዳቤ እንደጻፉ ጳውሎስ ኞኞ በታሪክ መጻፋቸው ላይ ጠቅሰዋል። አጼ ኃይለሥላሴም አልጋ ወራሽና የአገሪቱ ባለሙሉ ስልጣን ከነበሩበት ወቅት አንስቶ በጥበቡ ዘርፍ ታላላቅ ተግባራትን ፈጽመዋል። ንጉስ ከመሆናቸው በፊት በአውሮፓ ባደረጉት ጉዞ ከኢየሩሳሌም ያስመጧቸው ከ40ዎቹ የአርመን ልጆች ብንነሳ እንኳን የመጀመሪያው የኢትዮጵያ ሕዝብ መዝሙር ዜማ የደረሱት ከ40ዎቹ አንዱ የሆኑት ኬርቮክ ናልባዲያን ነበሩ። ግጥሙን ደግሞ ዮፍታሄ ንጉሴ ጽፈውታል። ከኢየሩሳሌም ያመጧቸውን 40ዎቹን የአርመን ዜግነት ያላቸው ሙዚቀኞች የኢትዮጵያ እውቅና ያላቸው የማርሽ ባንድ አድርገው ቀጥረዋቸዋል። በዚያን ጊዜም እነዚህ ሰዎች በተለያዩ ትምህርት ቤቶች ውስጥ ለሀገራችን ወጣቶች ሙዚቃን ያስተምሩ ነበር። የምኒልክና ተፈሪ መኮንን ትምህርት ቤቶች ዋና ተጠቃሽ ቦታዎች ናቸው።
አጼ ኃይለ ሥላሴ ከዚህ በተጨማሪም የተለያዩ ቲያትር ቤቶችን በማቋቋም ለሀገራችን የጥበብ እድገት ትልቅ ሚና ተጫውተዋል። የቀደማዊ ኃይለ ሥላሴ ቲያትር ቤት፣ የአሁኑ ብሔራዊ ቲያትር፣ የማዘጋጃ ቲያትር ቤት፣ ራስ ቲያትር የመሳሰሉት በንጉሱ ዘመን የተሰሩ ነበሩ። ከዚህም በተጨማሪ በየዓመቱ እነዚህ ቲያትር ቤቶችና የተለያዩ ኦርኬስትራዎች የሙዚቃ ውድድር ያደርጉ ነበር። በሰራዊቱም ውስጥ የነበረውን የሙዚቃ እንቅስቃሴ ትልቅ ደረጃ ያደረሰ ነበር። የነ ክቡር ዘበኛ ኦርኬስትራ፣ የፖሊስ ኦርኬስትራ የመሳሰሉትን መጥቀስ እንችላለን። ያሬድ ሙዚቃ ትምህርት ቤትም የተመሰረተው በዚሁ በንጉሱ ስልጣን ዘመን ወቅት ነው። በተቋም ደረጃ በሀገራችን የመጀመሪያው የሙዚቃ ትምህርት ቤት እንዲከፈት እንዲሁም ጥበቡ እንዲስፋፋ ንጉሱ እገዛቸው ታላቅ እንደነበር ይነገራል። አሁን ያለንበትን ጊዜ ስንመለከተው ከዚህ ቀደም ከነበረው በላይ ብዙ ሙዚቀኞችና ድምፃውያን የበዙበት ነው ብንል ማጋነን አይሆንም። የሙዚቃ ትምህርት ቤቶች መብዛት ከሌሎች ጊዜያት በተሻለ ለጥበቡ ትልቅ ስፍራ እየተሰጠ ያለበት ጊዜ ላይ እንገኛለን። የኢትዮጵያን የሙዚቃ ታሪክ አንስተን ኤልያስ መልካን አለማንሳት ከባድ ነው። በዘመናዊው የኢትዮጵያ የሙዚቃ ታሪክ ውስጥ ትልቁን አሻራ ያሳረፈው ኤልያስ መልካ ከዚህ ዓለም በሞት ቢለይም ከ400 በላይ ሙዚቃዎችን አቀናብሮ ስራዎቹ ሁሌም ሕያው ሆነው ከዘመን ዘመን ይሸጋገራሉ። ጤና ይስጥልኝ።